እና መዳሰስን ያለ ምክንያት አላነሳ ነው። ይሄ ቀላል ነገር አይደለም። እና በእንስሳት እንዲዳሰሱ የሚወዱ እንስሳት አሉ። እንደውም እናቲቱ ካልዳሰሰቻት የምትሞት እንስሳ ናለች። የአካል መነካካት ቀላል እንዳይመስላል ክርስቲያኖች፣ እኛም በሰውም ዘንድ የፍቅር መታወቂያ ንክኪ አይደለም። ከዛ በኋላ ሰው ሲያኮርፍ አትንካኝ ነው፣ ይሄ ታወቀ ማለት ነው። ማኩረፍ መገለጫው አትንካኝ ማለት እና ይሄ ቀላል ነገር እንኳን በእንስሳት በእጽዋትም ይሄን ልታስተውሉ ትችላላችሁ። እና ነጥቡ ምንድን ነው? በዚህ በእድገትና በእንስሳት ሁኔታ ትሮፒዝም የሚባል ኮንሴፕት አለ። ስር ወደ ውሃ ያድጋል፣ ይሳባል አይደል? ውሃ እያሰሰ ውሃ ወዳለበት ደግሞ አንዳንድ ቅጠሎች ወደ ብርሃን ያድጋሉ። ይሄ ፎቶትሮፒዝም ይባላል። ቀስ ብለው ቢነኳቸው በየጊዜው ደግሞ የሚጠወልጉም እጽዋት አሉ፣ የሚለመልሙም አሉ። ሲነኳቸው መነካት የሚያለመልማቸው አሉ። የራሳችንን ጸጉርና ጺም እንኳ ቀስ ብለን እንዲህ ብንለው በአንድ ወገን ሊረዝም ይችላል፣ ሊመዘዝ ይችላል። ይህን እናውቃለን ክርስቲያኖች። መንካት የሚያለመልመዋል። እኛ እኮ ተፈጥሯችን እንኳን በቅጡ ያወቅነው አይደለም። ስለዚህ መልአክ እንዲህ ቢዳስስ ምን እንደምንሆን መልአክ እንዴት እንደ ስንት ልማድ፣ ስንት ሱስ፣ ስንት ክፉ ነገር ንቅል እንዴት እንደ መዳሰስ ቀላል ነገር አለ። ለዛ ነው እኛ እንመጣና በቤተ ክርስቲያን በመስቀል እስቲ አባት ይዳብስ ይላል። እሰይ እሰይ ይህ ይገኛል እንዴ? በመስቀል መዳበስ ይህ ፍቅር ነው፣ ይሄ እምነት ነው። እና መጥቶ ምን አደረገኝ ይላል? ዳሰሰኝ ይላል። ምን በዳሰስ ብቻ? አስተማረኝም ተናገረኝም ይላል። ገለጠልኝ አይደለም እኮ ምን አደረገኝ? አስተማረኝ ይላል። ታላቅ ወንድም አስተማሪ ይላል። አስተማረኝም ተናገረኝ እንዲህ አለ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ አለ። አስተማሪ ሆኖ ጥበብ የሚሰጥ ማስተዋል የሚሰጥ ማስተዋልን ጥበብን እሰጥ ዘንድ መጥቻለሁ። ዳሶ አስተማረው። መምህራን ያስተምራሉ እንጂ ጥበብ ይሰጣሉ? እውቀት ይሰጣሉ? መልአክ ግን ሲያስተምር ጥበብ የሚሰጣል፣ እውቀትም ይሰጣል። በጣም የሚያስደንቅ ነገር ነው እና ከዚያ በኋላ ቀጥሎ ምን አለው? አንተ እጅግ የተወደድህ ነህና በልመናህ መጀመሪያ ላይ እጅግ ምን ይሆንክ? በቃ የፍቅር ነው። አያችሁ ሲዳስሰው የነበረው እንዴት እንደነበር። አንተ እጅግ የተወደድክ ብቻ አይደለም፣ እጅግ የተወደድክ ነህና በልመናህ መጀመሪያ ላይ ትእዛዝ መጥቷል። እኔ ምረግዘን መጥቻለሁ። አሁንም ነገሩን መርምር፣ ራዩንም አስተውል፣ የተማርከው እንዳትገድፍ ብሎ እንደሚያስጠነቅቅ መምህር እንዳንተ ያ አስተውላል። ይሄ የቤተሰብ ስራ በእውነት አይደለም? የታላቅ ወንድም ስራ መልአኩ ለቅዱስ ገብርኤል ያደረገው እና እንዲህ ያለውን ታሪክ መዘንጋት የለብንም። መልአኩ ቅዱስ ገብርኤል ሁልጊዜ የምስራች ነገር ነው። ደግሞ ለሚወዱት ፈጥኖ እንዲህ የሚደርስ የሚያቅፍ የሚደግፍ የሚራዳ ነው። ስንት ምስክርነት መናገር እንችላለን። እና ልክ ደህና ዘመድ ያለው ሰው ሲቸግር ማን ጋር ይሄዳል? የት ይደርሳል? እክሊያ ይባላል አይባልም? ወደዚያ ይሄዳል። ጠይቀዋል፣ አያሳፍረኝ፣ ጠይቀው አላውቅም፣ እንደው ይሰጠኝ ይሆናል፣ ያበድረኝ ይሆናል ይባላል። ይመክረኛ፣ ያማክረኝ፣ መንገድ ይጠቁመኛ ይባላል። ግር ሲለን መንገድ ሲጠፋ እና በሃይማኖት ደግሞ እንደዚህ ሄጅ ነግረዋለሁ ለመላኩ እናት አባቶቻችን ያደረጉት እንደዚህ እንዲሁ ፊታቸው ቆሞ ከአንድ ሰው ጋር እንደሚነጋገሩ ያህል በእግዚአብሔር ፊት ቆመው ተነጋግረው ጸልየው ብጻት ገብተው ስለት ተስለው እየሆነላቸው እየተደረገላቸው አንተ መልአክ እያሉ አንዳንድም እየተቆጡ አይደለም እንዴ? እንዲህ እያደረጉ ነው ይኖሩ። ስለዚህም ሁሉ በአይምሯችን መሳል አለብን እና ስለዚህ የመላእክትን ነገር ስናስብ ዛሬ ገናናነታቸውን፣ ቤተሰብነታቸውን፣ ኃይላቸው ሁሉ መናገር ማወቅ መመስከር ያስፈልጋል። የሰይጣን ኃይል ነው ዛሬ እየተወራ ያለው አይደለም?
እንዲህ ይሰብራል እንዲህ ያጣምማል እንደዚህ አርጎ ከስራኝ ያባረረ አይምሮ እየዘጋ ያጨለመ እንዲህ አድርጎ ነበር የሚለው በእጅ አዙር እኮ የሰይጣን ጉልበት ነው የሚነገረው። ምን ይመስላችሁ? እውነት ነው አይደል? አዎ። ዛሬ የምንሰማው ምስክርነት ይመስለና ግን ለካ ይሄን ያህል ሰይጣን ሰጥሯል ያሰኛል። ተመልከቱ። እና ስለ ሰይጣን ጉልበት እና አይደል እኛ ስለ መላእክት መስማት አለብን። ስለ ቅዱሳን መላእክት፣ ስለ ኃይላቸው፣ ስለ ጥበባቸው፣ ስለ ችሎታቸው፣ ስለ ተራዳይነታቸው፣ ስለ አማላጅነት፣ ስለ እግዚአብሔር ቸርነት መስማት መቻል አለብን። ይሄ ሁሉ የአምላክ ፈቃድ። መላእክትን ሁሉ እንዲያሰለጠነ ማን ነው? አምላካችን እግዚአብሔር። ተመልከቱ። በዚህ ሁሉ እናደቀው እናመሰግነው ደግሞ ፈጣሪያቸው። ይህን ሳንዘነጋ የመላእክትን ነገር መነጋገር ይገባል። እና እንደው በዓሉን የተመለከተ ነገር ገባ ብዬ ያልተናገርኩት ደግሞ በበዓሉ ሰው የሚናገረው እንትን እንዳን ነው እንዳንነካካው ፍሬሽ ነገር ምትበሉ ነው ነው ቆየን የሰማነው በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።